ትንሽ ተራ የሌለ ነገር የለም። ምናልባት ተራ ማለት ለሁሉም እዚህ ለማንም ለትንሽ ለትልቁም እናት የሆነች ቦታ ነች። ምናልባት ተራ የተባለው በደርግ ሰዓት ደርግ እንደመጣ ፍጆታ በቀበሌ በኩል ነበረ። አንዳንድ ሳሙና ጤፍ ምናምን የመሳሰሉ ግለሰቦች በቅናሽ የሚያገኘው ያምን የሚያገኘውን በቅናሽ ነጋዴው ደግሞ ስለማያገኝ ከሱ በትርፍ ገዝቶ ቀጥሎ ስለሚሸጥ ተደብቆ ነጋዴው ምናልሽ ምን ይዘሻል እያለ ይጠይቃል። በዛ ምናልሽ ተራ የሚለው ስያሜ እስከዛሬ ድረስ ጸንቶ የተጠራበት ይገኛል። ብረታ ብረቱ በፊትም የነበረ ነው። ቁርቆሮ ያለሽ ይዞ ይመጣል። አንዳንድ እቃዎችን ብረታ ሰራተኞች ይመጡና እየተዟዟሩ ይገዛሉ። ግን ዛሬ ሰው በስፋት ተስፋፋ እንጂ በፊትም የነበረ ነው። ራሴን ለማስተዳደር ነው እዚህ ቁጭ ያልኩት። ያው ሰፈር ከመዋል እዚህ ወጥቼ ያገኘኋትን ገዝቼ ወደ ቤት ይገባለሁ ማለት ነው።